የአዲሱ 10 አመት የአዲሱ 4 አመት በተለይ አውደ ጳጉሜን እንደምንለው የገባንበት የተቀበልንበት ባለፉት ከ98 ጀምሮ ስንማገትበት የነበረ መጨረሻ ላይ ግን እውነታው የተረዳ ስለሆነ ያስደስተናል። ለዚህ እንዲሆን የዘመኑ ታሪክ ይቀርብልን። መጽሐፉ በጥሞና ተመልክቻለሁ። ከሽፋኑ እንነሳለን። አራት ዋለ ምስሎች አሉ። አንደኛው ፀሐይ ነው። የእግር አሻራም አለ። ሁለተኛው ጨረቃ ነው። ሶስተኛው የአባይ ፏፏቴ ነው። አራተኛው ዓለም ነው። መሃል ላይ ያለ ሰዓት አለ። ለዘመን አቆጣጠር መነሻ የሆነው ራሱ መጽሐፉ እዚህ ላይ ነው የተገለጸው። አንዳንድ ጊዜ የውስጥ ይዘትና የውጭ ሽፋን ሲዛመድ ህብር ሲፈጥር ያስደስታል። ግን መጽሐፉ ላይ ሽፋን ዲዛይን በማን ተዘጋጀ መጠቀስ ነበረበት። ደራሲ ይሆናል ብዬ አስባለሁ። እና አባይ ከዚህ ከዘመን አቆጣጠር ጋር ጥንታውያን ግምጻውያን አባይን የዘመን አቆጣጠር ፀሐይን አቆጣጠር መነሻ አድርጎ የተጠቀሙበት ነው። አባይ ብቻ አይደለም የሚታየው፣ ከላይ አንድ ኮከብ አለች። የአባይ ሙላት ግብጽ ላይ የሚደርስበትና ኮከብ የምትወጣ ሲሪየስ የምትባል ኮከብ አለች የምትታይበት የምትገጥምበት ተመሳሳይ ነው። እዚህ የፏፏቴው አናት ላይ አንዲት ኮከብ ትታያለች። የዛን ጊዜ ሰርቀ ቲቶ ይላል። ቲቶ አንድ በኮፕት ቤተክርስቲያን መስከረም ማለት ቲቶ ነች። እኛም መስከረም አንድ እንላለን፣ እነሱ ቲቶ አንድ ይላሉ። የዓመት መነሻ ዙር ነች። ርዕሰ አውደ ዓመት ነው። ከመልክዓ ምድር ከአየር ጠባይ ጋር የተዛመደ ነው። እዚህ ላይ እንግዲህ ይሄ መጽሐፉን በምንመለከትበት ጊዜ ያው አጠራጠር ለማድረግ ሞክራለሁ። ጉዳዩ ሰፊ ነው። እነዚህ ጊዜና ካሌንደር ስንል አብይ ስነ ማህበረሰባዊና ስነ መለኮታዊ ርዕሰ ጉዳዮች መሆናቸው፣ የዘመን አቆጣጠር ምርጫም ከባህላዊና ሃይማኖታዊ መሰረት ጋር የተያያዘ ለንግደት ፒልግሪሜጅ የምንለው ቤተክርስቲያን በየገጠሩ እየተካሄደ የሚሳልመው ንግደት ይባላል በግዕዛችን፣ ለክብረ በዓላት ለዕለታዊ ሕይወት ሁሉ የምንጠቀምበት ነው። የሲቪልም ካሌንደር አለ፣ የሃይማኖታዊ ካሌንደር አለ። እራሱን የቻለ ስርዓት ነው ያለው እና ይህን በሚያሳይ መልኩ እንግዲህ ወደዚህ መጽሐፍ የሚመጣበት ነገር አለ። ካሌንደር በነገራችን ላይ እኛ